Thank you.
تجامي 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 وين انت شاي قربك مو مو زلك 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 يكبرون سوقين هلمية ما السلام حقنا من قديم ما جيتس حصات كون السمة تمني هدرك إن كان أمر اللي كاني تدقق قوتنا فرمي كورة تلاح حزنا الفلنيا
ونتجنا فكر لتاسايونا لتتاززو بنورا جو ملو ببقو فكادو عندتنا دونا لتاكزو اندتاس بستو ميقباتا بالنا ميسو لتودس ودن ياسن يغا بتارو ميقا بالنا يغا بوتن قالجدان اندى يفرسو بأي بقو لاتشو يجيستان اندقو بكزيابين ربيت የሚከባል ቸውን እንዲፈጽሙ ወለተኛ እግዚአብሔር ፍርሃት እርስ በርሳቸው እየተከባበሩ ሁሉ ጊዜ እየተረዳዱ መኖር ይከባቸዋል። ስለዚህ ባል ልቧ ለእውነት የተከፈተ የክርስትናን የተከተላ የሚከባትን ማድረግ የምታውቅ ለትዳራቸው የሚጠቅመውን የምትፈልግ ልጅ ልትሆንለት እግዚአብሔርን መለመን ይገባዋል። እንደዚህ ያለ ጋብቻ እግዚአብሔር ፈቃድ ይጀምርና ይፈጸማል ይጸናል። በልጅዜ በእንደዚህ ያለ ህብረት የሰው የምድራዊ ኑሮ የበለጠ የምቾትና የደስታ ይሆንለታል። ስለዚህም እግዚአብሔር ለሙሽሮቹ ጸጋውንና በረከቱን ይስጣቸው። አሜን። ሁላችን እንቆማለን። ሙሽራው የተጠየቀው ጥያቄ አለ የሚመልሰው መልስ ይሰማል። አንተ ኃይለ እግዚአብሔር ታገሱን ሁሉን በሚችል አምላክና በምእመናን ፊት ተጠይቀሃል። ይህችን ኤልቤቴል ድማን የቃል ኪዳን ሚስት እንድትሆንና በደስታና በሐዘን ቀን እንድትወዳት ትፈልጋለህ። ግን አምላክና በእመናን ፊት ተጠይቀሻለሁ ይህን ኃይለ እግዚአብሔር ይታገሱ የቃል ኪዳን ባልሽ እንዲሆንና በደስታና በሐዘን ቀን ልትወጂው ትፈልጊያለሽ? አዎ እፈልጋለሁ። ለምን እፈልጋለሁ ብለዋል? ክብሩ ለማን ይሁን? አለበት እፈልጋለሁ። ሁላችን እንጸልይ።